ደህና ዋላችሁ ሰላም ዋላችሁ አሜን እግዚአብሔር ስም የተመሰገነ ይሁን ደህና ዋላችሁ ሰላም ዋላችሁ አሜን እግዚአብሔር ስም የተመሰገነ ይሁን የዛሬ እንጦጦ ማርያም ገባ አንድ ወንድማችን ይመስለኛል ያው ካልተሳሳትኩኝ ወንድ ነው እሱ ነው ከሜሪላንድ አሜሪካ በቅዱስ ጊዮርጊስ ስም ዛሬም ያው ቅዱስ ጊዮርጊስ ነው በቅዱስ ጊዮርጊስ ስም መግቡልን ብሎ ነው የላከን ማለት ነው ቅዱስ ጊዮርጊስ ይስጥልን አሜን ቅዱስ ጊዮርጊስ ይስጥልን የሰማዓቱ የሊቀ ሰማዓታት የቅዱስ ጊዮርጊስ ረድኤትና በረከት በወንድማችን ላይ ይደር በጣም ነው እናመሰግነው ወንድማችን ሌሎቻችሁም ደግሞ እንደዚሁ ብድራት የማይከፍሏችሁን በመድር ላይ ብድራት የማይከፍሏችሁን ሰዎች በመመገብ ከእግዚአብሔር ዘንድ ትልቅ በረከት ታገኙ ዘንድ አደራንላለን ይሄ ማለት ብድር እንግዲህ በመድር አይከፈልም ማለት ያው እነሱ አቅም ስለሌላቸው እግዚአብሔር በመድርም በሰማይም ያው ይከፍልላቸዋል ስለዚህ በተሻላችሁ አቅም ይሄ ያለንበት ንጭ ግር ጊዜ መከራ ጊዜ በእንደዚህ አይነት በመረዳዳት እግዚአብሔር ደስ በማሰኘት ሰዎች ደግሞ እንደዚህ ለመገባ ስራም ለመስራት የማይችሉ ስራም ቢያገኙ ደግሞ በጣም አስቸጋሪ ነው ብዙ ነገር ያው የምታቆት ነገር ስላለ ያ ነው እግዚአብሔር ወንድማችንን በድጋሚ እግዚአብሔር ስጥልን ሌሎቻችሁ ለመመገብ ስትፈልጉ 0949465946 መደወል ትችላላችሁ ሰላማችሁ ይብዛ ወደ ምገባ Thank you.
የምንመግብባቸው ቦታዎች አራት ናቸው። አንደኛው እንጦጦ ማርያም አሁን የምትመለከቱት ማለት ነው። ሁለተኛ ደግሞ ከዚህ ከእንጦጦ ማርያም በላይ ሽንቁሩ ቅዱስ ሚካኤል ደብረ መድኃኒት ሽንቁሩ ቅዱስ ሚካኤል፣ ሶስተኛ ደግሞ መርካቶ ደብራኤል ቅዱስ ራጉኤል ቤተክርስቲያን፣ አራተኛ ደግሞ ጎጃም በረንዳ ከባቡር ትኬት መቁረጫው። እነዚህ አራት ቦታዎች እንግዲህ ምን መግባቸው ቦታዎች ናቸው። የምትፈልጉ ሰዎች መመገብ ትችላላችሁ ማለት ነው። ልልን በጣም ነው የምናመሰግነው። የዛሬው ምገባ በቅዱስ ጊዮርጊስ ስም የተሰጠ ነው። ሌሎቻችሁም ደግሞ ብትተባበሩ እኛ ጋር ብቻም ሳይሆን ሌሎች የሚመግቡ ቦታዎች ጋር እየሄዳችሁ ብትመግቡ ከእግዚአብሔር ትልቅ በረከት ታገኛላችሁ። እዚህ ብዙ አሉ፣ አቅመ ደካሞች አሉ፣ ወጣቶች፣ ህጻናት፣ ሁሉም ያው ብዙ አሉ። በምትችሉት አቅም ማገዝ ነው እንግዲህ። Thank you.